የመግደል ሙከራ ፈጽሞ በፍርድ ቤት ቀጠሮ ሳይገኝ የቀረው ተከሳሽ በሌለበት የቅጣት ውሳኔ ተላልፎበት ከሁለት ዓመት በኋላ ፖሊስ ይዞ ወደ ማረሚያ ቤት እንዲላክ አደረገ። ረዳት ሳጅን መልካሙ ዜና። ሄኖክ ዳዊት የተባለው ተከሳሽ በየካ ክፍለ ከተማ ወረዳ 9 ኢንዱስትሪ መንደር እየተባለ ከሚጠራው ስፍራ ነበር የወንጀል ድርጊቱን ፈጽሟል ተብሎ የተጠረጠረው። ተከሳሹ ከግል ተበዳይ ጓደኛ ጋር ሲጋጩ የግል ተበዳይ ሲገላግል ለምን ገላግልከኝ በሚል መነሻ ምክንያት በስለት የተለያየ አካሉን ወግቶ እንደተሰወረ የምርመራ መዝገቡ ያስረዳል። የግል ተበዳይ ለፖሊስ ጥቆማ ከሰጠ በኋላ ፖሊስ ተጠርጣሪውን ተከታትሎ በመያዝ ክስ እንዳስመሰረተበት የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ኢንስፔክተር አስራት ማቴዎስ ገልጸዋል። ከኋላው ደብቆ በልብሱ ደብቆ በያዘው ቢላዋ የግል ተበዳይን ሆዱን ወጋው። የግል ተበዳይም እየተከላከለ እያለ ድጋሚ ለመውጋት ወደ ሲሰነዝር የግል ተበዳይም በቀኝ እጁ ሲከላከል ስለቱ በግል ተበዳይ ስለቱን ሰንዝሮ የግል ተበዳይ የቀኝ እጁ መዳፉ ላይ ስለቱ ተሰክቶ ቀረ። ይህን ድርጊት ከፈጸመ በኋላ ተከሳሹም ተሰወረ። የግል ተበዳይም ስለቱን እንደምንም ብሎ ከእጁ ነቅሎ ጣለው። ከዛ በኋላ ጓደኞቹ ወደ ሕክምና የወሰዱትና አቤቱታውን ወደ ፖሊስ ቀርቦ ምርመራ ሲጣራ የነበረ ሲሆን ተከሳሹን በክትትል ተይዞ ምርመራ ሲጣራበት በጊዜ ቀጠሮ ታስሮ ቆየ። በጊዜ ቀጠሮ ታስሮ ከቆየ በኋላም በፍርድ ቤት ዋስትና ወጣ። ከዛም በኋላ በሰው በሐኪም ማስረጃ ተጠናክሮ መዝገቡ ለአቃቤ ሕግ ቀርቦ አቃቤ ግም ክስ መሰረተ። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት ተከሳሽ ሄኖክ ዳዊት በቀጠሮው ቀን ሳይገኝ ቢቀርም በሌለበት የ7 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ፖሊስ ከፍርድ ቤት የመጣለትን ትዕዛዝ ተቀብሎ የክትትል ስራ በመስራት የቅጣት ውሳኔ ከተላለፈበት ከ2 ዓመታት በኋላ ተከሳሹን በቁጥጥር ስር አውሎ ለማረሚያ ቤት ማስረከቡን ምክትል ኢንስፔክተር አስራት አስረድተዋል። አውቀውም ይሁን ሳያውቁ የወንጀል ድርጊት ፈጽመው የፍርድ ቤት ቀጠሯቸውን ባለማክበር የሚሰወሩ ተከሳሾች ከዚህ ድርጊታቸው ተቆጥበው የክርክር ሂደታቸውን በአግባቡ ሊከታተሉ እንደሚገባ ምክትል ኢንስፔክተር አስራት አሳስበዋል። በወንጀል የተጠረጠሩ ወይም የተከሰሱ ተከሳሾች ምንም ይሁን ምንም ከሕግ እንደማያመልጡ አውቀው የሚጠበቅባቸውን መልስ ወይም መከላከያቸውን በማቅረብ ስለ ጉዳዩ ቀርቦ መከራከር ቅጣትን ሊያስቀንስ የሚችል ምክንያቶችም ካሉ ያንን ማቅረብ እንጂ ከሕግ በማምለጥ የከፋ ከዚህ የባሰውን ተጠያቂነትን የሚያስከትል መሆኑን አውቀው ወደ ሕግ መቅረብ መቻል አለባቸው ነው። እንዲሁም ከወንጀል በመጀመሪያ ደረጃ ከወንጀል ወንጀልን ከመፈጸም መቆጠብ ነው የሚገባው።